ሰላም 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 ውድ የቻናል የተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በሌላ ስራ ነው የመጣሁት። ምንድን ነው? በውስጥ በጠየቃችሁኝ መሰረት፣ በኮሜንት በጠየቃችሁ መሰረት እንዴት ነው ቴሌግራም ቻናል መክፈት የምችለው መክፈት አልቻልኩም ብላችሁ ለጠየቃችሁ ማለት ነው እንዴት ዛሬ በቀላሉ መክፈት እንደምችሉ ነው የማሳያችሁ። ቴሌግራም ቻናል ያው ዩቲዩብ የምትሰሩ ከሆነ ቴሌግራም ቻናል ብትከፍቱ የተሻለ ነው፣ አሪፍ ነው እና አሁን እንዴት መክፈት እንደምችሉ አሳያችኋለሁ። ቴሌግራም ያው ይኖራችኋል ብዬ ተስፋ አረጋለሁ። ቴሌግራም ከሌላችሁ ከፕሌይ ስቶር ላይ ማለት ነው፣ ከፕሌይ ስቶር ላይ እንደዚህ ታወርዳላችሁ። ሰርች ብላችሁ ቴሌግራም ብላችሁ ታወርዳላችሁ። ከዛ አሁን ቴሌግራማችሁ ላይ ትገቡና ማለት ነው። ቴሌግራማችሁ ላይ ከገባችሁ በኋላ እናንተ ምንድነው የምታደርጉት? እዚህ ጋር የስራስ ምልክት ይመጣላችኋል። የስራስ ምልክት ማለት ነው እቺ የስራስ ምልክት እዚህ ጋር ከታች ጋር ማለት ነው፣ ከታች ጋር በክብ በሰማያዊ ክብ ውስጥ ያለችው የስራስ ምልክት እሷን አንድ ጊዜ ማለት ነው ክሊክ ታደርጋላችሁ። ክሊክ ስታደርጉት እዚህ ጋር ኒው ግሩፕ፣ ኒው ሴክሬት ቻት፣ ኒው ቻናል ይመጣላችኋል። እናንተ አሁን ቻናል መክፈት ስለፈለጋችሁ ቻናል ስለሆነ መክፈት የምትፈልጉት እዚህ ጋር ኒው ቻናል የሚለው ይታያችኋላ። ኒው ቻናል የሚለውን አንድ ጊዜ ክሊክ ታደርጋላችሁ። ከዛ ይሄ ኒው ቻናል እንደዚህ ይከፈትላችኋል። እሱም ከዛ የቻናል ኔማችሁን አስቀምጡላችኋል። እኔ አሁን ለእናንተ ለማሳየት ማለት ነው ዝም ብዬ ማለት ነው። እሺ፣ ከዚህ በፊት ያው የከፈትኩት አለ። ዝም ብዬ እንደዚህ ቻሚክስ ሚዲያ እዚህ ጋር ታሚክስ ሚዲያ ልበለው። ከዛ ደግሞ እዚህ ጋር ዲስክራይብ፣ ስለ ቻናላችሁ ዲስክራይብ አስቀምጥ ይውላል። እዚህ ጋር እኔ ለእናንተ ለማሳይ እናንተ የፈለጋችሁትን ይገልጽልኛል ለቻናል የምትሉትን ማስቀመጥ ትችላላችሁ። እንኳን እዚህ ጋር እንኳን ወደ ታሚክስ ሚዲያ መጣችሁ። እዚህ ጋር እንደዚህ ለእናንተ ለማሳየት ነው። እናንተ የፈለጋችሁትን እዚህ ጋር እንኳን ደህና መጣችሁ ወደ ታሚክስ ሚዲያ። ይህ ለእናንተ ለማሳየት ነው። እናንተ የፈለጋችሁትን መጻፍ ትችላላችሁ። እኔ አሁን እንደ ምሳሌ ነው የማሳያችሁ። እዚህ ጋር እንደዚህ ጻፋችሁ ፕሮፋይል ፎቶ ማስገባት ከፈለጋችሁ እዚህ ጋር ቺን ማለት ነው እዚህ ጋር ያለችው አነክታችሁ ፕሮፋይል ፎቶ ማስገባት ትችላላችሁ። እዚህ ጋር አረንጓዴ እሷ አነክታችሁ ፕሮፋይል ፎቶ አሁን ለጊዜው እኔ ላሳልፈው። እናንተ ግን ማስገባት ከፈለጋችሁ እዚህ ጋር ፕላስ ነክታችሁ ማለት ነው ማስገባት ትችላላችሁ። ከዛ ይህን እንደዚህ ጽፋችሁ ከጨረሳችሁ በኋላ ምንድን ነው እዚህ ጋር የራይት ምልክት ከላይ ማለት ነው በስተቀኝ በኩል የራይት ምልክት እሱን ትጫናላችሁ። እሱን ስትጫኑ እንደዚህ ይመጣላችኋል። ከዛ ሁለት አማራጮች ቻናላችሁ ፐብሊክ ነው ወይንስ ፕራይቬት ነው ብሎ አማራጭ ይመጣላችኋል። እናንተ አሁን ለምሳሌ ፕራይቬት ብትሉት ማንም ሊያዩ አይችልም፣ ፐብሊክ ከሆነ ግን ለሁሉም ማየት ይችላሉ ማለት ነው፣ ጆይን ያደርጋሉ ወደ እናንተ። እዚህ ጋር አሁን ፐብሊክ ነው ማለት ያለባችሁ። ከዛ እዚህ ጋር ደግሞ ታች ጋር የሊንካችሁን ማለት ነው ሊንካችሁን ለሰው መስጠት ስትፈልጉ ሊንካችሁን እዚህ ጋር አስቀምጡ ይላል። እዚህ ጋር አሁን እናንተ የፈለጋችሁትን እዚህ ጋር አሁን እስከዚህ እዚህ ጋር ከዜሮ እስከ ዘጠኝ ባሉት እነዚህ ነገሮች ማለት ነው ሚኒመም ፋይቭ ካራክተር ተጠቅማችሁ የሊንካችሁን ማስቀምባት ትችላላችሁ። እኔ አሁን ዝም ብዬ ለእናንተ ለማሳየት እስቲ እንደዚህ ልበለው። ያው ትክክል ከሆናችሁ አረንጓዴ ያበራላችኋል፣ ትክክል ሳትሆኑ ስቀር ቀይ ነው። እሺ እንደዚህ ብዬ ከተቀበለኝ አሁን አልቀበልም ማለት ቁጥር ልጨምርበት። አሁን ያው አቬለብል አለኝ ማለት ነው ቁጥር ስጨምርበት። እናንተም የተለያየ ነገር እያስገባችሁ መሞከር ትችላላችሁ። ልክ ሲቀበላችሁ ማለት ነው እንደዚህ ማለት ነው አረንጓዴ ይበራላችኋል። የፈለጋችሁትን እናንተ ጽሁፍ አስገብታችሁ መስጠት ማስገባት ትችላላችሁ ሊንካችሁን እዚህ ጋር ማለት ነው። ከዛ ይህንን እንደዚህ አድርጋችሁ እዚህ ጋር ፐብሊክ ካላችሁ በኋላ እዚህ ጋር ደግሞ ሊንካችሁ ካስቀመጣችሁ በኋላ ምንድነው የሚቀረው? እዚህ ጋር ራይት ከላይ በስተቀኝ በኩል ማለት ነው የራይት ምልክት እሷን
ስትጫኑ ከዛ ወዴት ይወስዳችኋል? እዚህ ጋር አሁን ማስገባት የምትፈልጉትን ሰው ማለት ነው። አሁን እናንተ በስልክ ቁጥራችሁ ሴቭ ያደረጋችሁት ካለ እዚህ ጋር አድ እንድታደርጓቸው ራሳችሁ ከፈለጋችሁ እዚህ ጋር የፈለጋችሁትን አክል ማስገባት ትችላላችሁ። አሁን ለእናንተ ለማሳየት ዝም ብዬ አስገብቼ ላሳያችሁ። እንደዚህ ይህን ሲክስ ሜምበር ከዛ አስገባው። ከዛ በኋላ ምንድን ነው የምታደርጉት? እዚች ጋር ታች ጋር ማለት ነው፣ ታች ጋር የአቅጣጫ ምልክት ይታያቸዋል በሰማያዊ። እዚህ ጋር ያለችው የአቅጣጫ ምልክት በሰማያዊ እሷን ማለት ነው ክሊክ ታደርጋላችሁ። ከዛ አሁን ሲክስ ሰብስክራይበር አድርጓቸዋል። አሁን ይኸው በቃ እዚህ ጋር አሁን ምንድን ነው እንኳን ደህና ወደ ታሜክስ ሚዲያ መጣችሁ፣ ይኸው ሊንካችሁ ይሄ ነው። አሁን ኤዲት አድርጋችሁ እዚች ጋር ማለት ነው። እሺ ይኸው እንደዚህ አድርጋችሁ መጨመር የምትፈልጉት ካለ እዚህ ጋር ቺን አሁን የነካሁት እዚህ ጋር የስራስ ምልክት አለቻ፣ የስራስ ምልክት የምትመስለው እሷ እንደዚህ ክሊክ ታደረጉና በቃ በእንደዚህ ሁኔታ ያስገባችሁትን እዚህ ጋር ማየት ትችላላችሁ። እዚህ ጋር ፎቶ መጨመር የምትፈልጉም ከሆነ ኦር ቪዲዮ መጨመር የምትፈልጉ ከሆነ ሴት ፎቶ ኦር ይላል። እናንተ የምትጨምሩት ነገር ካለ ማስተካከል የምትፈልጉት ነገር ካለ ታስገባ፣ ከሌለ በቃ ራይት ታደርጉትና እንደዚህ ታረጋላችሁ ማለት ነው። አሁን ይሄ በቃ ቻናል ከፍታችኋል ማለት ነው። ያው እኔ አሁን ለምሳሌ ከዚህ በፊት አንድ አለኝ፣ ያው የሁለተኛ ቻናል ከፍቻለሁ አሁን ማለት ነው። እዚህ ላይ መልቀቅ እፈልጋለሁ፣ መልቀቅ እችላለሁ። ካሁን በኋላ ለእነዚህ ሰዎች ይደርሳቸዋል። እኔ አሁን ለምሳሌ እሺ የሆነ ቪዲዮ ልልቀቅ። አሁን ለምሳሌ ከዩቲዩብ ላይ የአንድ ሰውን ብቻ ሼር ባደርግ አሁን ዝም ብዬ እዚህ ጋር አሁን ካሉት ውስጥ ማለት ነው እዚህ ጋር እቺ ነክቼ ሼር ባደርግ፣ እናንተ የራሳችሁን ነው ያው ሼር ባደርግ አሁን እንዴት እንደምታደርጉ ነው። ከዛ በኋላ የቴሌግራማችሁን ትነኩና እዚህ ጋር ትመጣላችሁ። ያው እኔ አሁን ለምሳሌ ታሜክስ ሚዲያ ለእናንተ ላሳያችሁ። ያው ያው ለእነዚህ ስድስት ሰዎች ማለት ነው ይደርሳቸዋል። ያው ለእነዚህ ስድስት ሰዎች ይደርሳቸዋል። በቃ ያው እኔ ለእናንተ ለማሳየት ነው። እናንተም በቃ የራሳችሁን ታመጡና እዚህ ጋር ሼር ማድረግ ትችላላችሁ። ሼር አድርጋችሁ ለሰዎች እንዲደርስ ለጓደኞቻችሁ እንዲደርስ ማድረግ ትችላላችሁ ማለት ነው። በቀላሉ በእንደዚህ ማድረግ ትችላላችሁ። ያው ለእናንተ ለማሳየት የከፈትኩ ቻናለው። ዲሌት ማድረግ ከፈለጋችሁ ያው እንደነካሁት ማለት ነው እቺን ትነኳትና ከዛ በኋላ እዚህ ጋር ከላይ ዲሌት ምልክት ይታያችኋል። ይሄው እንደዚህ አድርጋችሁ ታጠፉታላችሁ ማለት ነው። እንደዚህ በቀላሉ አድርጋችሁ ማለት ነው መክፈት ትችላላችሁ። በጣም ቀላለው ቻናል መክፈት ትችላላችሁ። ቻናላችሁን መደለት ምናምን የምትፈልጉ ከሆነ እራሱን መልሳችሁ ትጫኑትና ትጫኑታላችሁ። ከዛ በኋላ እዚህ ጋር ዲሌት ምልክት ይታያችኋል። እዚህ ጋር ያው ዲሌት ትጫኑና እንዳለ ያው እቺና ቦክሷን ታበሩታላችሁ። ከዛ በኋላ ዲሌት ቻናል በእንደዚህ ማለት ነው ማጥፋትም መክፈትም ትችላላችሁ። እሺ ያው እንደገባችሁ ተስፋ አደርጋለሁ። ያልገባችሁ ነገር ካለ አሁንም በኮሜንት ጠይቁኝ፣ በውስጥም ጠይቁኝ እመልስላችኋለሁ። ሌላ እንድሰራላችሁ የምትፈልጉትም ነገር ካለ እንደዚህ ጠይቁኝ እሰራላችኋለሁ። በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች እንዲደርስ ሁላችሁም ሼር ሼር በማድረግ ተባበሩኝ። ቻው።